ሰላም የኢትዮጵያ ኮምፒውተር ሳይንስ ክለብ ባልደረባዎች፣ እንግዲህ የአንድሮይድ የጀማሪዎች ቱቶሪያላችንን በመቀጠል ዛሬ የምናየው እንዴት አድርገን ፍራግመንትን አንድሮይድ ላይ ወይም አንድሮይድ ስቱዲዮ ላይ እንደምንጠቀም ይሆናል። መጀመሪያ አንድሮይድ ፍራግመንት ምን እንደሆነ እንግዲህ ፍራግመንት ማለት ዩዘር ኢንተርፌሳችንን ሞጁላላይዝ ለማድረግ ይጠቅመናል። ሞጁላር ለማለት ለምሳሌ ታብሌት ቢኖረኝ ሪሳይክለር ቪው በቀኝ በኩል በግራ በኩል በቀኝ በኩል ደግሞ ዲቴይል ስለ ኮምፖነንቶቹ እያንዳንዱ አይተሞች ዲቴይል ኢንፎርሜሽን የሚሰጠኝ አክቲቪቲ ማድረግ እችላለሁ። እንዲሁም አንድ አክቲቪቲ ብቻ እንድንጠቀም ይጠቅመናል። ለምሳሌ ሪሳይክለር ቪውን እናሳይና ዩዘሩ አንድ አይተም ክሊክ ሲያደርግ ያ ሪሳይክለር ቪው በሌላ ፍራግመንት ሪፕሌስ ይደረግና ዲቴይል ቪው ይታያል። ለዛ ነው ጥቅሙ። እና አሁን እንዴት አድርገን ፍራግመንት እንደምንጠቀም መጀመሪያ የአንድሮይድ ፕሮጀክት ክሬት እናርግ። ከዛ በኋላ ኤምፕቲ አክቲቪቲ የሚለውን ሰሌክት እናርግና ስም እንሰጠዋለን። እንደዚህ ብለን ስም እንስጠውና ፊኒሽ እናርግ እና አንድሮይድ ቢውልድ አድርጎ እስከሚጨርስ እንጠብቅ። እንግዲህ እንደምታዩት አንድሮይድ ስቱዲዮ ቢውልድ አድርጎ ጨርሷል። አሁን ወደ ሪሶርስ ፎልደራችን እንሂድና ሌአውት ላይ አክቲቪቲ ሜን የሚለውን ፋይል ክሊክ እናደርግና ዲዛይን ቴክስት ላይ እንሄድና ይህንን ባይ ዲፎልት የመጣውን ቴክስት ድሊት እናደርገዋለን። ከዛ በኋላ ወደ ዲዛይን እንመለስና እዚህ ላይ ወደ ሌአውት ላይ ሄደን ፍሬም ሌአውት እንጨምር። ፍሬም ሌአውቱን ኮንስትሬንት እናርገው። ያው ይህንን ሰሌክት አድርገን ኮርነሮች ጋር ማያያዝ ነው። ኮንስትሬንት ካረግነው በኋላ ይህንን ማርጅን 0 እናርገው። ይህን ማርጅን 0 ካረግን በኋላ ወደ ቴክስት ቪው እንመለስና አይዲ እንስጠው። እንግዲህ አይዲ እንበልና ወይም አንድሮይድ አይዲ እንበልና ፍሬም ሌአውት እንበለው ስሙ ነው። ከዛ ይህንን ወደ ሜን አክቲቪቲ እንመለስ። ሜን አክቲቪቲ ጃቫ ላይ እንሄድና እዚህ ጋር ኢኒሻላይዝ ማድረግ ያለብን አንዳንድ ፊልዶች አሉ። የመጀመሪያው ፐብሊክ ፊልድ ነው፣ ስታቲክ የፍራግመንት ማኔጀር። ሁሉም ስታቲክ የምናደርገው ሁሉም ፍራግመንቶች አክሰስ እንዲያደርጉን ነው። ፍራግመንት ማኔጀር ይባላል። ከዛ በኋላ ስሙን ፍራግመንት ማኔጀር እንበለው። ከዛ ወደ ኦን ክሬት አክቲቪቲ ውስጥ ኢኒሻላይዝ እናደርገዋለን። ፍራግመንት ማኔጀር እንልና ጌት ሰፖርት የሚለውን ፍራግመንት ማኔጀር ፋንክሽን ጠርተን ኢኒሻላይዝ እናደርገዋለን። ከዛ እዚህ ኮንዲሽን ውስጥ አንዳንድ መጀመሪያ ሌአውቱን ናል ወይም ባዶ እንደሆነ እንዳለን ቼክ ማድረግ አለብን። ፋይንድ ቪው ባይ አይዲ የሚለውን ፋንክሽን ጠርተን ሌአውቱን ፋይንድ አይዲ ፍሬም ሌአውቱን እንጠራና እዚ ናል ወይም አይደለም የሚለውን ቼክ እናርግ። እንግዲህ ነል ካልሆነ አሁን ደግሞ ሴቭ ስቴቱን እናያለን። ሴቭ ስቴት ከሆነ ምንም አናደርገውም፣ ስለዚህ ሪተርን እናደርጋለን። ካልሆነ ግን ያው አዲሱን ፍራግመንት እንጨምራለን። ከስር እንመጣና አዲሱን ፍራግመንት ለመጨመር መጀመሪያ ይህን ክሎዝ እናርገው። እዚህ ጋር እንምጣና የፍራግመንት ትራንዛክሽን እንከፍታለን። ስሙኑ ፍራግመንት ትራንዛክሽን እንበለው። ፍራግመንት ማኔጀርን ተጠቅመን ያው ፍራግመንት ትራንዛክሽናችንን ቢጊን እናደርጋለን። ከዛ በኋላ ያው ፍራግመንቱን ጠርተን ያው ፍራግመንቱን እዚህ ላይ ማሳየን ነው። ግን መጀመሪያ ፍራግመንት ያስፈልገናል። ለዚህ ማይ አፕ ፎልደር ላይ እንሄድና ራይት ክሊክ አድርገን አዲስ ፍራግመንት ክሬት እናደርጋለን። ብላንክ ፍራግመንት ነው። እነዚህ ሁለቱን አንክሊክ እናደርጋቸውና ፊኒሽ እንላለን። ኦኬ ፊኒሽ አድርጌዋለሁ። ለአሁን እንግዲህ ስሙን እንዳለ ብላንክ ፍራግመንት እንበለው። ግን አይ ቲንክ ስሙንም ማስተካከል እንችላለን። እዚህ ጋር እንምጣና ሪፋክተር እንበልና ሪኔም ማድረግ እንችላለን ስሙን። ሆም ፍራግመንት ነው ማለት የምፈልገው። ስለዚህ ፊኒሽ እናርገው። ሪፋክተር ካረገልን በኋላ ወደ ሌአውት እንሄድና ፍራግመንት ይህንንም ፍራግመንት ብላንክ ሚሊዮንም ሪፋክተር እናርገው፣ ሪኔም እናርገው። ጥሩ ስም አይደለም። እዚህ ጋር እንምጣና ስሙን ሆም ነው፣ ፍራግመንት ሆም ነው። ሪፋክተር እናርገው። ከዛ በኋላ እዚህ ጋር አንዳንድ ኮምፖነንቶችን ጨምረን ይህንን ሌአውቱን ወደ ሊኒየር ሌአውትን ቀይረው።
ከዛ እዚህ ጋር እንምጣና ቴክስት ቪው እና በተን እንጨምራለን። እንግዲህ ያንን ለማድረግ ወደ ዲዛይን እንሂድ። ይህንን ድሊት እናርገው። አይ ቲንክ ይህን ቴክስት ቪው እንዳለ መተው እንችላለን። ዝም ብለን ብቻ በተን እንጨምር። ይህን በተን ሰሌክት አድርገን እዚህ ድሮፕ እናርገው። አይ ቲንክ በተን ጨምረናል። ከታች እናርገው። ኦሪየንቴሽኑን እናስተካክለው። እዚህ ጋር እንምጣና ኦሪየንቴሽን እንበልና ቨርቲካል እንበል። ከዛ በኋላ የቴክስት ቪውን አንዳንድ አትሪቢዩቶች እናስተካክል። እንግዲህ ማች ፓረንት የሚለውን ውድዙን ማለት ሀይቱን ራፕ ኮንተንት የሚለውን እንጠቀም። ከዛ በኋላ ደግሞ ግራቪቲ ሌአውት ግራቪቲ አለን። ሌአውት ግራቪቲውን ሴንተር እናርገው። ማርጂን እንስጠው። ሌአውት ይህን ኮፒ እናርገውና ኢንተለሰንስ ለምን እንደሆነ አይሰራም። ማርጂን እዚህ ጋር 20 ዲፒ እናርገው። ከዛ በኋላ ቴክስት መስጠት ፈልጋለሁ። ቴክስቱን ደግሞ ኮፒ እናርግና ይህን ቴክስት እንበለው። ከዛ ቴክስቱን በአማርኛ እናርገው። ገጽ እንበለው። በዚህ መልክ ከዛ በኋላ ደግሞ ቴክስት ሳይዙን ተለቅ እናርገው። ኮፒ እናርግና ይህን ፔስት አርገን ቴክስት ሳይዙን 20 ኤስፒ እናርገዋለን። ይህንን ቴክስት ድሊት እናርገው፣ አንፈልገውም። ከዛ በኋላ አሁንም ይህንን ኮፒ እናርገውና እነዚህ ሶስቱን ኮፒ እናርጋቸውና እዚህ ላይ ፔስት እናርገው። አይዲ እዚህ ጋር አለ። አይዲውን ፈርስት ፍራግመንት ቢቲኤን እንበለው። ይህንን ድሊት እናርገው። ማርጅን ሰጥተነዋል። በተን ስሙን ደግሞ ገጽ እንበለው። በዚህ መልክ አስተካከልን በኋላ ወደ ዲዛይን ሄደን ቼክ እናርገው። እንግዲህ አይ ቲንክ ሀይቱን ውድዙን ደግሞ ማች ፓረንት እንበለው። ሀይቱ እንግዲህ ራፕ ኮንተንት ነው የሚለው። ኦኬ ይህንን አስተካክለናል። እንግዲህ ሌአውት ዌይት 1 ነበረ 0 እናደርገዋለን እና ይሄን ደግሞ ሴንተር አድርገነዋል እና ቴክስቱንም እንዳለን ተወላውን በቂ ነው። እና ወደሚቀጥለው ገጽ እንሂድና ይህን ኮፒ እናድርገው። አሁንም አዲስ ፍራግመንት ክሬት ማድረግ አለብን። ይህ ፍራግመንት ፔጅ የመጀመሪያው ገጽ ክሊክ ስናደርገው የሚቀጥለው ገጽ ይመጣል። ስለዚህ እዚህ ጋር እንምጣና አዲስ ፍራግመንት ክሬት እናድርግ። ፍራግመንቱን ብላንክ እናድርገውና ስሙን ሰከንድ ፍራግመንት እንበለው። ከዛ እነዚህን አንክሊክ እናርጋቸውና ፊኒሽ እንበል። ከዛ ፍራግመንት ሰከንድ ኤክስኤምኤልን ክሊክ አድርገን እዚህ ጋር ፔስት እናርገው ያነ ዲዛይኑን በዚህ መልክ። ከዛ ይሄኛውን ደግሞ ሁለተኛ ገጽ ከዛ የሚመለሰው ወደ መጀመሪያ ገጽ ነው። ስለዚህ ይሄንን እንቀይረው። እንለዋለን በዚህ መልክ። ከዛ ስሙን እንቀይረው። እዚህ ጋር ሰከንድ ነው ይሄ ሰከንድ። ይህንን ካረግን በኋላ አሁን ወደ ሜን አክቲቪቲ እንሂድና የመጀመሪያውን ፍራግመንት ፍሬም ሌአውት ላይ እንጨምረው። እንግዲህ የመጀመሪያውን ፍራግመንት
ሜን ሌአውት ላይ ለመጨመር ወይም ፍሬም ሌአውት ላይ ለመጨመር መጀመሪያ የሆም ፍራግመንት ኦብጀክት ክሬት ማድረግ አለብን። ሆም ፍራግመንት ልና ሆም ፍራግመንት እንበለው ስሙን ኒው ሆም ፍራግመንት ብለን ኦብጀክት ክሬት ካደረግን በኋላ ፍራግመንት ትራንዛክሽንን እንጠራና አድ የምናደርገው ፍሬም ሌአውት ላይ ዳት አይዲ ዳት ፍሬም ሌአውት ላይ ይህንን ሆም ፍራግመንት እንጨምራለን። የሚቀጥለውን ፓራሜትር ነል እንበለው ለአሁን። ከዛ ከሚት እናደርገዋለን ፍራግመንት ትራንዛክሽኑን ሚል ፋንክሽን አለ እና አሁን ክሊክ ስናደርገው ወይም ራን ስናደርገው ፕሮጀክታችንን ወይም ፕሮጀክታችንን ይሄ ፍራግመንት ይታያል አፕሊኬሽናችን ላይ። ግን ከዚህ ቀጥለን ደግሞ ይህንን ፍራግመንት ወደ ሁለተኛው ፍራግመንት እንዲቀየር ማድረግ ከፈለግን ምንድን ነው የምናደርገው የሚለውን ይህን ለማድረግ ያው ሆም ፍራግመንት ላይ እንሄዳለን። መጀመሪያ ይህን ሆም ፍራግመንት ጃቫ የሚለውን ክሊክ እናደርጋለን። ከዛ በኋላ እዚህ ጋር ይህንን ላይን ወደ ቪው ፊልድ ክሬት አድርገን ስቶር እናድርገው። ከዛ ሪተርን እናደርጋለን ይህንን ቪው የሚለውን ይህንን ቪው ሪተርን ካረግን በኋላ እንግዲህ እንዳያችሁት በተን አለን። ስለዚህ ያንን በተን እንጥራ። ፕራይቬት ነው። በተን እንበልና ቢቲን እንበለው። ከዛ በኋላ ከዚህ ቪው ኢንፍሌሽን ሌአውት ከሚለው ላይን በታች እንሂድና ያንን በተን ኢኒሻላይዝ እናደርጋለን። ፋይንድ ቪውን ተጠቅመን ፋይንድ ቪው ባይ አይዲ ብለን አድ ዳት አይዲ ዳት ፈርስት ፍራግመንት ቢቲኤን ነው። ከዛ ያንን በተን ክሊክ ስናደርገው ኦን ክሊክ ሊስነር ኤቨንት ይጠራልናል። ስለዚህ ይህንን ኒው ቪውን እንጠራና ኦን ክሊክ እናደርገዋለን እና ክሊክ ስናደርገው ምንድን ነው የሚያደርገው? ሜን አክቲቪቲን እንጠቀምና ከዛ ፍራግመንት ማኔጀሩን አክሰስ እናደርጋለን። ከዛ በኋላ ቢጊን ትራንዛክሽን እናደርግና ያንን ትራንዛክሽን ሪፕሌስ እናደርገዋለን በሁለተኛው ፍራግመንት ማለት ነው። ይህ ሁለተኛው ፍራግመንት ሪፕሌስ የሚደረገው እዚህ ሌአውት ላይ ነው። አይዲ ዳት ሌአውት እንልና ፍሬም ሌአውት ከዛ እዚህ ላይ ኒው ኦብጀክት የሰከንድ ፍራግመንት ኦብጀክት ክሬት እናደርጋለን። ከዛ በኋላ የሚቀጥለውን ፓራሜትር ነል እንበለው። ከዛ ዳት ብለን ወይም ኔክስት ላይን ላይ እንሂድና ዳት እንበልና ኮሚት እናደርገዋለን። በዚህ መልክ ሪፕሌስ እናደርገዋለን እና ከእንደገና ደግሞ ወደ መጀመሪያው ሌአውት መመለስ ብንፈልግ እንዳሳየዋችሁ እዚህ ጋር የመጀመሪያውን ፍራግመንት ክሊክ ስናደርገው ይህን በተን ወደ ሁለተኛው ፔጅ ይወስደኛል። የሁለተኛው ፍራግመንት ላይ ከሆንኩኝ ደግሞ ይህንን ክሊክ ሳደርገው ወደ መጀመሪያው ፔጅ ይወስደኛል። ይህንን ወደ ኦሪየንቴሽን እንስጠው። እዚህ ጋር ኦሪየንቴሽን እንበልና ቨርቲካል ነው እንመለስና ቼክ እናድርገው። አይ ቲንክ ቴክስቱ ጠፍተዋል። ሌአውቱን ከፍሬም ሌአውት ወደ ሊኒየር እንቀይረው። አሁን ቼክ እናድርገው። ያው ስሙንም መጨመር እንችላለን። ይሄኛው ሁለተኛው ነው። ከዛ በኋላ ይህንን ክሊክ ስናደርገው ወደ መጀመሪያው ገጽ ይወስደናል። ስለዚህ ያንን ለማድረግ አሁን ደግሞ ሰከንድ ፍራግመንት ጃቫ ላይ እንሄድና እንደ ቅድሙ ያው እንደ መጀመሪያው ፍራግመንት ይህን መቀየር ነው። ስለዚህ ይህንን ኮፒ እናድርገውና ሲሚላር እንትን ስለሆነ ትንሽ ነገር መቀየር ብቻ ነው። ይህንን እዚህ ጋር መተን ፔስት እናድርገው። እዚህ ጋር ስሙን ሆም ፍራግመንት አይደለም፣ ይሄ ፍራግመንት ሰከንድ ነው እና ደግሞ እዚህ ጋር ፐብሊክ ብለን ፐብሊክ ነው ፕራይቬት በተን ሰከንድ ቢቲኤን እንበለው። ከዛ በኋላ ይህንን ሰከንድ ቢቲኤን ይህኛውንም ሰከንድ ቢቲኤን እንላለን። በዚህ መልክ ከዛ ደግሞ ወደ ፈርስት ፍራግመንት አይደለም የምንሄደው፣
ስለዚህ ፋይንድ ማድረግ ያለብን ምንድነው ነው አክቹአሊ ይሄ ትክክል ነው ምን ሄደው ወደ ሰከንድ ፍራግመንት ነው ወደ ፈርስት ፍራግመንት ነው ምን እንመለሰው ስለዚህ ፈርስት ፍራግመንትን እንጠራለን I think first no home fragment ነው ወደ home fragment ነው የምንመለሰው ከዛ የረሳነው ነገር የለም እዚህ እና አሁን አፕሊኬሽናችን ራን እናርገውና እኔ ቱል ላይ እንሄዳለን ኢሙሌተር እንከፍታለን ይሄንን ራን እናርገው ይሄ ራን እስከሚያደርግ ያው ምን እንዳደረግን እኔ ያው ምንድነው ያደረግነው ሜን አክቲቪቲ ላይ መጣን ፍራግመንት ማኔጀር ክሬት አደረግን ትራንዛክሽን ክሬት አድርገን ፍራግመንት ማኔጀርን ሌአውት ሰጠ ነው ያ ሌአውትም ፍሬም ሌአውት ነው ከዛ በኋላ ሁለት ፍራግመንቶች ክሬት አድርገን ሆም እና ሰከንድ ፔጅ የሚል በዚህ መልክ እና ሆም ፍራግመንት ላይ መጣንና በተኑን ኢኒሻላይዝ አድርግ ነው እንግዲህ ፍራግመንት ኢኒሻላይዝ የሚደረገው መጀመሪያ እንደዚህ ነው ይሄ ባይ ዲፎልት ይመጣል ይሄ ማለት ቪው ነው የፍራግመንት ቪው ነው ቪው ፊልድ ላይ ስቶር አድርግ ነው ያው ቪው ኢንፍሌት የሚያደርገው የመጀመሪያው ፍራግመንት ይሆናል ከዛ ያንን ፍራግመንት በተኑን ሰርች አድርገን ያ በተን ክሊክ ሲደረግ ሪፕሌስ እንዲያደርግ ነው አረግ ነው ያንን ትራንዛክሽን የፍራግመንት ትራንዛክሽን ወደ ሰከንድ ፍራግመንት እንዲሁም ለሰከንድ ፍራግመንትም ወደ ፈርስት ፍራግመንት እንዲመለስ አድርግ ነው ራን እስከሚያደርግ እንጠብቅ እንግዲህ እንደምታዩት ፕሮጀክታችን ራን አድርጓል በዚህ መልክ አፓችን የመጀመሪያውን ፍራግመንት ያሳየናል እና ይህን በተን ክሊክ ሳደረገው ወደ ሁለተኛው ፍራግመንት ይሸጋገራል አፕሊኬሽናችን ክራሽ አድርጓል ችግሩን እንየው ሎካት ላይ እንሂድና እንግዲህ ችግሩ እዚህ ጋር በተኑ ስሙ ልክ አይደለም ሰከንድ ፍራግመንት በተን ነው ያ ነበር ችግሩ ራን እናርገው ከነገና እና አሁን ይህን ክሊክ ባደረገው ወደ ሁለተኛው ፍራግመንት ይሄዳል ወደ መጀመሪያው መመለስ ከፈለኩኝ በዚህ መልክ መመለስ እችላለሁ እንግዲህ ጥቅሙን እንዳየነው አንድ አክቲቪቲ ብቻ ነው ያለን ያም ሜን አክቲቪቲ ነው ሜን አክቲቪቲ ላይ አንድ ፍሬም ሌአውት አለ ግን ሁለት ፍራግመንቶች አንድ አክቲቪቲ ላይ እንዴት እንደምንጨምር አይተናል ማለት ነው